በሀገሪቱ የወባ በሽታ ስርጭት በተለይም ከባለፈው አንድ ዓመት ወዲህ እየጨመረ መምጣቱን መረጃዎች ያመለክታሉ። አቶ አበበ በስራውና ወይዘሮ አሽረቃ ሁሴን በወልቂጤ ከተማ ጤና ጣቢያ በወባ በሽታ ተይዘው ሕክምና ሲከታተሉ ያገኘናቸው ሲሆን በጤና ጣቢያው እየተደረገላቸው በነበረው ክትትል እየተሻላቸው መምጣቱን ገልጸዋል። ወባ በሽታ ተገኝቶብኝ ከሳምንት በፊት ታክሜ ነበር። አሁን ታክሜ ድኛለሁ። አስቻይ የጤና ቡድን በማደራጀት በየመንደሩ በአጎበርና በመድኃኒት አጠቃቀም ውሃ ያቆሩ ቦታዎችን በማፋሰስ እንዲሁም በኬሚካል ርጭት ላይ የሚሰሩ ስራዎች የሚበረታቱ መሆናቸውን ተናግረው የበሽታውን ስርጭት ለመከላከልና ለመቆጣጠር በሚሰራው ስራ የድርሻቸውን እየተወጡ መሆኑንም ነው ያመለከቱት። አጎበር ለሌለው አጎበር እየተሰጠ አሁን ሰዓት ደግሞ ወባ በዛ ስለተባለ ሁሌም በየመንደሩ እየተዞረ ቀን በቀን ክትትል ያደርጋሉ። ውሃው ሁኔታው ያቆረ ውሃ ካለ የመድኃኒት ስርጭት ይደረጋል። በወልቂጤ ጤና ጣቢያ የጤና ኤክስቴንሽን አስተባባሪ ወይዘሮ በላይነሽ ጤና አለም ተጋላጭ በሆኑ አካባቢዎች በቂ ግብአቶችን በማዘጋጀት የቤት ለቤት ስራዎች እየተከናወኑ መሆኑን ተናግረዋል። ቤት ለቤት አጎበር የሌለው ይለያል። አጎበር በትክክል የማይጠቀሙ ሰዎች ደግሞ እንዲጠቀሙ እናደርጋለን። በየቀኑ ኤክስቴንሽን ባለሙያዎች አሉ። የፋሚሊ ሄድስ ላይ የሚሰሩት ባለሙያዎች አሉ። ከነሱ ጋር በመሆን ቤት ለቤት ስራዎች ይሰራሉ። ውሃ ያቆሩ ቦታዎችን በማዳፈንና በየአካባቢው ምርመራ በማከናወን መድኃኒትና አስፈላጊውን ግብአት ማሰራጨት መቻሉን የገለጹት አስተባባሪዋ፣ ይሁን እንጂ አሁንም በበሽታ የሚያዙ ሰዎች ቁጥር እየጨመረ መሆኑን ተከትሎ ክትትል እየተደረገ ይገኛልም ነው ያሉት። የጤና ጣቢያው የድንገተኛ በሽታ ቅኝት አስተባባሪ ሲስተር ውብሸት ስርዋና የወባ ትንኝ ከመራባቱ በፊት መሰራት ያለባቸው ተግባራት ትኩረትን ይሻሉ ብለዋል። አጎበርን ከታሰበለት ዓላማ ውጪ በመጠቀም በወባ ዙሪያ ማለት ነው እንደዛ ችግሮች ይገኛሉ። መድኃኒት እንዴት እንደሚወሰድ ለስንት ቀን እንደሚወሰድ አስተምረን እንሰጣለን። ግን አልፎ አልፎ ምን አይነት ነገሮች አሉ፣ መድኃኒት ለታዘዘላቸው ቀን ሳይደርስ ማቋረጥ ሲሻላቸው ማለት ነው። ለምሳሌ ለሰባት ቀን ታዞ ከሆነ በሶስት ቀን ውስጥ ምልክቶቹ ሲጠፋላቸው ማቋረጥና ተመሳሳይ ደግሞ ሌላ ጎረቤት ላይ እንደዚህ አይነት ምልክት ያሳየ ሰው ካለ ያንን መድኃኒት አንስቶ የመስጠት ችግር አጠቃላይ በማህበረሰባችን ይገኛል። የጉራጌ ዞን ጤና መምሪያ የወባና ሌሎች ቬክተር ወለድ በሽታዎች አስተባባሪ አቶ ቶፊቅ አክመል በበኩላቸው በጉራጌ ዞን በሁሉም ወረዳዎች ከባለፉት ጊዜያት በላቀ ሁኔታ በሽታው መከሰቱን ገልጸዋል። ከዚህ በፊት ታይቶ በማይታወቅ ሁኔታ የወባ ትንኝ ይራባባቸዋል ተብለው ከተለዩ አካባቢዎች ባለፈ የበሽታው ተጠቂዎች በስፋት እየተገኘባቸው መሆኑን ተናግረዋል። አሁን ላይ ወደ ሙሉ ወረዳ ማለት ይቻላል ወደ ደጋው ፓርት ከፍ እያለ ነው። በተመሳሳይ ቻሃ ከዚህ በፊት ባልነበረ መልኩ ኖሬ ነር መገር ኖርም በጣም ቁጥራቸው በከፍተኛ ሁኔታ ጨምሯል። ከዚህ በፊት ቆላው ፓርት ብቻ የነበረው አሁን ሙሉ ለሙሉ ወረዳው እንግዲህ አምና ካቻምና ከነበረው ኦልሞስት ከሁለትና ከሶስት እጥፍ በላይ ጭማሪ ታይቷልና ደጋ አካባቢዎች ጭምር በሽታው መገኘቱ እንዴትና ለምን የሚለው ጉዳይ ጥናት ማድረግ እንደሚጠይቅም አስተባባሪው አብራርቷል። በሽታው ይበልጥ ይከሰትባቸዋል ተብለው በተለዩ ከተማና ወረዳ አስተዳደሮች ፈጣን የመመርመሪያ ኪቶች እንዲሰራጩ መደረጋቸውን ጠቅሰው ስጋት ናቸው ተብለው በተለዩ ቦታዎች የኬሚካል ርጭት እየተካሄደ መሆኑን ነው አቶ ቶፊቅ የጠቆሙት። እንደ ሀገር አሁን ያለውን የወባ በሽታ ስርጭት ለመግታት አጋላጭ ሁኔታዎች የተባሉትን በመለየት እየተሰራ እንደሆነም ገልጿል።